እናልፋለን። በትግራይ ክልል የተከፈተው ጦርነት ከሀገር አልፎ ወደ አህጉራዊ ገጽታ መያዙን ዓለም አቀፉ የፖለቲካ ተንታኝ ማርቲን ፕላውት ገለጸ። ፋሽስቱ አብይና ኢሳያስ በትግራይ ህዝብ ላይ የከፈቱት ጦርነት በርካቶች ከቀያቸው እንዲፈናቀሉ ምክንያት እንደሆነም ተገልጿል። ክብርት ኃይ ላይ ዝርዝር ዘገባላት። ፋሽስቱ አብይ አህመድና ወራሪው ኢሳያስ አፈወርቂ የትግራይ ህዝብን ለማንበርከክ ለማሸማቀቅና ለመውረር የከፈቱት ጦርነት በርካቶች እንዲፈናቀሉና ጉዳት እንዲደርስባቸው እያደረገ ይገኛል። እነዚህ ኃይሎች ታዲያ ጦርነቱ ከተጀመረበት ጊዜ አንስተው በርካታ ህዝብ የሚገኝባቸው የትግራይ ከተሞችና ገጠር አካባቢዎችን በአየርና በከባድ መሳሪያ የተደገፉ ድብደባዎችን በማካሄድ ንጹሃንን እየቀጠፉ ናቸው። በጦርነቱ ምክንያት ከ45000 በላይ የትግራይ ተወላጆች ወደ ሱዳን ጋዳሪፍ ግዛት የተሰደዱ ሲሆን ከ1 ሚሊዮን በላይ የሚሆኑ ዜጎች ደግሞ ቀያቸውን ለቀው ተፈናቅለዋል። በአብይ ሰራዊት ሀብቱና ንብረቱ የተዘረፈውና በሱዳን ጋዳሪፍ ግዛት ውስጥ ከሚገኘው የስደተኞች መጠለያ ውስጥ ከሚገኙት ተጋሩ አንዱ የሆነው ኪዳነ ገብረ እግዚአብሔርም ሁኔታውን ለአልጀዚራ እንዲህ ገልጾታል። የአብይ ሰራዊት ሀብትና ንብረታችን ዘርፎ ሊገድለን ሲል ቀያችን ለቀን ወጣን። ሰዎች ሲገደሉ፣ የሰዎች አስክሬን በየመንገዱ ሲወድቅ ስናይ እኔና ቤተሰቦች መሰብሰብ ያለብንን ምርት ተንወጣን። አንዳንዶችም ቤተሰባቸውን ይዘው ለማውጣት ጊዜ ባለማግኘታቸው ቤተሰቦቻቸውን ትተው ሸሽተዋል። እንደ የተባበሩት መንግስታት የስደተኞች ድርጅት ትንበያ ከሆነ በትግራይ ክልል የተከፈተው ጦርነት እስከ መጪው ሚያዝያ ወር ከቀጠለ ሱዳን ከ200000 በላይ ስደተኞችን ልታስተናግድ ትችላለች። ስደተኞችን በአግባቡ ለማስተናገድ ድጋፍ እንደሚያስፈልግም በሱዳን የተባበሩት መንግስታት ድርጅት የስደተኞች ዳይሬክተር ለአልጀዚራ ገልጿል። የምስራቅ አፍሪካ የፖለቲካ ተንታኙ ማርቲን ፕላውት ከአልጀዚራ ጋር በነበረው ቆይታም በትግራይ ክልል የተከፈተው ጦርነት ከሀገራዊ ገጽታ ወደ አህጉራዊ ተቀይሯል ሲል ገልጿል። This clearly is a regional war now. The Eritreans had a number of divisions on the northern border and were involved in the fighting. አሁን በግልጽ አህጉራዊ ጦርነት ሆኗል። የኤርትራ ፕሬዝዳንት የኢትዮጵያ ድንበር ጥሶ በርካታ ሰራዊቱን አሰልፎ ጦርነቱን ተቀላቅሏል። ከዚህ ባሻገር በትግራይ የሚገኙ የኤርትራ ስደተኞች መጠለያዎችን አጥቅቷል። ይህም የሰብአዊ መብት ህጎችን የሚጥስ ነው። ለዚህም ነው አህጉራዊ ጦርነት ነው የምንለው። Already this is a regional conflict. የዓለም አቀፍ ማህበረሰብ ዝምታ ያስገረማቸው የዘርፉ ምሁራን የተለያዩ አስተያየታቸውን እየሰነዘሩ ይገኛሉ። የትግራይ ብሔራዊ ክልላዊ መንግስት በአንጻሩ ደግሞ የትግል ስልቱን በመቀያየር እነዚህ ወራሪ ኃይሎችን እየመከተ ይገኛል።